ዘፍጥረት ምዕራፍ 12 እሱንም ከአንድ ጀምረ እስከ 3 እግዚአብሔር አብርሃምን እንዲህ አለው አገርህን ወገንህን ያባትን ቤትተ እኔ ወደ ማሳይ ምድር ሂድ ታላቅ ህዝብ አድርጋለሁ ደግሞ መባርካለሁ ስምህን ገናና አድርጋለሁ ለሌሎች በረከት ትሆናለህ የሚባርኩን ባርካለሁ የሚረግሙን ረግማለሁ በምድር የሚኖሩ ህዝቦች ባንተ አማካኝነት ይባርካሉ በምድር የሚኖሩ ህዝቦች ባንተ አማካኝነት ምን ያደርጋሉ እኔ ምን አረጋለሁ ባርካለሁ ስለዚህ አብርሃምንም ሲያገኘው እግዚአብሔር ካንደበት ይወጣው አንድ ነገር ነው እኔ ባርካለሁ አንተን ደግሞ ይባርኩ ልክ የኔ አይነት ዘር ያላቸው ስለሆኑ ይባርካሉ ስለዚህ አሁንም በረከት የእግዚአብሔር ሐሳብ በረከትን የእግዚአብሔር ሐሳብ ከሆነ ጸልየን አናገኙም ዳግም በመወለድ ኦሬዲ በረከትን አግኝተናል በኋላ በደንብ መጣበታለሁ ግን እግዚአብሔር ሲያስብ የሚያስበውን ለሰው ልጆች አንድ ጊዜ እንድናስብ ስለፈለኩኝ ነው አብርሃምን አገኘው ከዘመድ ከወገንም እናም ተለይተ ውጣ እኔ ወደማሳይ ምድር ውጣ ባርካለሁ ታላቅ ህዝብ አደርጋለሁ ገናና ኢንፍሉዌንሻል የሆነ ገናና ህዝብ አደርጋለሁ ትገናል አለ በምድር ላይ ትጨምራለ ቁጥርህ እንደዚህ አይሆንም ታዲያ አብርሃምን አስቡት ከአዛብ ወይም ደግሞ ጣዖት አምላኪ ካስወጣው በኋላ እግዚአብሔር ምናምንቴ ተራሰው አይደለም ያደረገው አረን ባርካለሁ አለ አሁንም በረከት ከአብርሃም ችሎታ ጋር ተያዘ አይደለም በኋላ በደንብ እናያለን ከአብርሃም ችሎታ ከአብርሃም ነገር ጋር ምንም ነገር ሳይዝ ነው ያስወጣው ስለዚህ በባዶ ሜዳ ላይ አስቀመጠውና አንተን እኔ ከባረኩ አለው አንተን የሚባርኩ ይባረካሉ አለ እሱ ብቻ አይደለም ማለ በምድር ላይ ገናና አደርጋለሁ እኔ የሰጠው ችሎታ እኔ የሰጠው አቅም አንተን የሚያገን ነው አንተን እንድትጨምር የሚያደርግ ነው ስለዚህ አውጣለሁ ምድረ በዳ ላይ አቆመውና እባርካለሁ አለ ከዛ ይበረከት አለ በምድር ላይ ገናና አደርጋለሁ አበዛሃለሁ ሚስት የሌለውን ሰው ምንም የሌለውን ሰው ይጠራና በቃ አበዛሃለሁ አለ ከዛ እንደምታውቁት ትንሽ ቆይቶ ነገሩ እየጨመረ እየጨመረ ሚስትም ብትመጣ ማህናት ድሚዋ ሄደ ሁሉ ነገር ግን እግዚአብሔር ፖቴንሻል በውስጥ ያስቀመጠው በረከት ግን የማይደክም ከቁጥር ጋር ያልተገናኘ ከምንም ሲቹዌሽን ጋር ያልተገናኘ ነገር ግን ማፍራት የሚችል ዘር ነው ስለዚህ ባርካለሁ እሺ አብርሃም ከዛ በኋላ እንደምታውቁት የተባረከ ሰው ነው ገናና ነው በምድር ላይ ኃያል ነው ከዛ ይሄ አብርሃም እግዚአብሔር ይህን ቃል ከሰጠው በኋላ እንደሚባረክ ከነገረው በኋላ ይስሐቅ ተወለደ ይስሐቅም እንደዚህ የተባረከ ነው እኔ ግን በጣም ደስ ያለኝ አብርሃም ለባሪያው ወይም ለአገልጋዩ ለሚስት ለልጄ ሚስት አምጣለት አለ ምታመጣለት ሚስት እኔ ካለውበት በስጋ ከተገኘውበት ዘር እንደዚህ እንደዚህ ነው አለውና ላከው ሲልከው ይሄ አገልጋዩ የተናገረው ሰውዬ በጣም ደስ የሚል ቃል አለዛው ዘፍጥረት ላይ ዘፍጥረት ምዕራፍ 12 መጀመሪያ ዘፍጥረት ምዕራፍ 14 ዘፍጥረት ምዕራፍ 12 ቁጥር 14ን አንብብልኝ ከ14 እስከ 17 መጀመሪያ ዘፍጥረት ምዕራፍ 12 እዛው ቁጥር 14 እስከ 17 አብርሃም በግብጽ አገር እንደደረሰ ግብጻውያን ሶራ እጅግ ውብ ሴት እንደሆነች አዩ የፈርዖንም ሹማምንት ባዩት ጊዜ ለፈርዖን አድንቀው ነገሩት ዘፍጥረት ምዕራፍ 12 ከ14 እስከ 17 ለክነኝ እሺ ዘፍጥረት ምዕራፍ 26 ምዕራፍ 24 ቁጥር 34 ዘፍጥረት ምዕራፍ 24 ቁጥር 34 ዘፍጥረት ምዕራፍ 24 ቁጥር 34 እርሱም እንዲያለ
እኔ አብርሃም የአብርሃም አገልጋይ ነኝ እግዚአብሔር ጌታዬን እጅግ ባርኮታል እላችሁ እኔ የአብርሃም አገልጋይ ነኝ እግዚአብሔር መጀመሪያ አብርሃምን ባርካለሁ አለዋል በረከቱ የተገለጠ ሆነ ከቃል ወጣና ወይም ደግሞ አብርሃም በተባረከበት በረከት እሺ አብርሃም የተባረከበት በረከት ዘፍጥረት ምዕራፍ 14 እሺ ዳኒ የመጀመሪያ እሱን አንብብልኝ የሉል እግዚአብሔር ካህን የነበረው የሳሌም ንጉስ መልከ ጼዴቅ እንጀራን የወይን ጠጅ ይዞ መጣ አብርሃምንም እንዲህ ሲል ባረከው ሰማይና ምድር የፈጠረ ሉል እግዚአብሔር አብርሃምን ይባርክ ጠላቶችን አሳልፎ በእጅ የሰጠ ሉል እግዚአብሔር ይባረክ አብርሃም ካመጣ ሁሉ አስራትን ሰጠው ስለዚህ ቀደም ሰምታችኋል አይደል እግዚአብሔር ለአብርሃም ያለው ሚባርኩን ምን አረጋለሁ አለ ስለዚህ መልከ ጼዴቅ መጣና ከዚህ ቃል ጋር ኮኔክት አደረገ አብርሃምን መባረክ ጀመረ አብርሃምን ከባረከ መልከ ጼዴቅ መባረኩ አይቀር እሺ አሁን የአብርሃም በረከት አብርሃም እንደተባረከ ነግሬያችኋለሁ በረከቱ ግን ማኒፌስት እንዲሆን ያደረገው ራሱ አብርሃም ነው እግዚአብሔር በረከቱን በውስጡ አስቀመጠ ከቃሉ ጋር በእምነት ከተዋደ ጀምሮ መብዛት ጀመረ ሲበዛ አብርሃም እንዴት እንደበዛ ባሪያው ተናገረውን ደግማ አንብብልኝ ዘፍጥረት ምዕራፍ 24 ከ34 ጀምሮ እርሱም እንዲህ አለ እኔ አብርሃም አገልጋይ ነኝ እግዚአብሔር ጌታዬን እጅግ ባርኮታል እንዴት ነው ባረከው እጅግ ባርኮታል እሱም በልጽጓል በጎችና ከብቶች ብርና ወርቅ ወንድና ሴት አገልጋዮች ግመሎችና አህዮች ሰጥቷል የጌታዬ ሚስት ሳራ በስተርጅናዋ ወንድ ልጅ ወልዳለች ጌታዬም ያለውን ሀብት ሁሉ ለልጁ ሰጥቷል እሺ ጌታዬን አብርሃምን የባረከው የሆነ ሰው ነው አላለ የባረከው ማን ነው እግዚአብሔር ባርኮታል አብርሃምም በተባረከው በረከት ራሱን አብዝቷል አለ ምን አረጋለ በተባረከው በረከት በለጸጋል ሲበለጽግ ከብቶች አለ ግመል ባሪያዎች የሌለው ነገር የለም አለ እግዚአብሔር እንዳትረሱ ከብት አልሰጠውም ግመል አልሰጠውም አላበለጸገውም እግዚአብሔር ባረከው በረከትን የምናገኘው ከእግዚአብሔር ነው ይህንን በረከት ግን እንዲጨምር ኢንክሪዝ እንዲያደርግ እንዲበዛ የምናደርገው እኛና እናንተ አብርሃምን በተባረከው በረከት አለ ቤቱን ግመል በግመል አረጋዋል ዛሬ እናንተ እንዴት እንደምታደርጉት አላውቅ ግን አብርሃም አለ ጌታዬ እግዚአብሔር አብርሃምን ወይም የኔን ጌታ ባረከዋል እሱ ደግሞ በለጸጋል ከብት በከብት ላይ አለ በቃ የሌለው ነገር የለም ሰራተኛ ብትሉ ምን ብትሉ እንደውም እኮ በጣም ስለበዙ የአብርሃምና የሎጥ አብረው የወጡት አይደለ የታሉስ በምን መሰላችሁ በብልጽግና በዛ ከብቱ በጉ ምናምን በዛና አብርሃምና ሎጥ አልተጣሉ ግን ባሪያዎቹ እነዚህ ረኞቹ ምናምን ማስተዳደር አቃታቸው ከብዛቱ የተነሳ አሁን ላሳያችሁ የፈለኩት እግዚአብሔር የባረከው በረከት አብርሃም ተቀበለ አብርሃም በዚህ በረከት ራሱን መልቲፕላይ አደረገ ራሱን አበዛ ስለዚህ ዛሬ የተቀበልነው ነገር ማብዛት የሚችል ነው እግዚአብሔር የሰጠን በረከትን ስንይ ተባረክ ያለ በሉ አዎ የተባረክን ከዛ ኢንክሪዝ እንድናደርግ እንድንበዛ የሚያስችለን እኔና እናንተ እሱ በኋላ እናያለን ግን ከእግዚአብሔር የሆነው ኃላፊነት ለእኛ እናንተ በቃ እግዚአብሔር ጨርሷል ምን አርጎ ባርኮ ጨረሰ በዛ በረከት ግን ልክ እንደ አብርሃም ተነስተ መበልጸግ እንደ አብርሃም ተነስተ ግመሎችን ማብዛት እንደ አብርሃም ተነስተ ከብቶችን ማብዛት እንደ አብርሃም ተነስተ አገልጋዮችን ማብዛት የአብርሃም ኃላፊነት ነው እግዚአብሔር ግን የሰጠው በረከትን ነው በረከቱን መተርጎም የአብርሃም ፋንታ ነበር ከዛ እጅግ በስቷል ምናምን አለው ሚስቱም በዛው በረከት ውስጥ አገኘ አሁን ዘፍጥረት ምዕራፍ 26 ላይ እግዚአብሔር ደግሞ ይስሐቅን አገኘው አትሊስት አሁን በጀነሬሽን ወይም ደግሞ
እግዚአብሔር አብርሃምን ካገኘው በኋላ አብርሃም በፊት ከኖ በኋላ ብዙ ልጆች ተወልደዋል እኮ አይደል? አብርሃም እስከሚመጣ ግን በዛ መካከል እግዚአብሔርን የሚፈልግ አልተገኘ። አብርሃም ግን በጣም ጠቢብ ይመስለኛል። ለምንድነው ለልጁ ያወረሰው ነገር እግዚአብሔርን መፈልግ ነው። ወይም ደግሞ ለእግዚአብሔር አክሰሰብል እንዲሆን በረከቱ ወደ ልጁ ሲያልፍ ልጁም የእግዚአብሔርን ነገር እንዲያገኝ አድርጎ አስተምሮ ይስሐቅን አዘጋጀው። ይስሐቅን ከአብርሃም እግዚአብሔርን መፍራት፣ እግዚአብሔርን መፈለግ፣ እግዚአብሔርን ማወቅ ምን እንደሆነ የተማረ ሰው ነው። እዚህ ጋር እናያለን ዘፍጥረት ምዕራፍ 26 ለምን እግዚአብሔር አብርሃምን እንዴት እንደሚያወራው አብርሃም ይነግረው ነበር። እርግጠኛ ነኝ ለልጁ ለይስሐቅ ይነግረው ነበር። ይስሐቅ እንዴት እንደተገኘ ይነግረው ነበር። እንደሱ መሆኑን የምታውቁት ዘፍጥረት ምዕራፍ 26 ቁጥር 1 ላይ ዳንኤል ከአንድ እስከ አራት ቀድሞ በአብርሃም ዘመን ከደረሰው ራብ ሌላ በአገሩ ላይ ራብ ሆነ። ይስሐቅም የፍልስጤም ንጉሥ አብሜሌክ ወደሚኖርበት ወደ ጌራራ ሄደ። በዚያም እግዚአብሔር ለይስሐቅ ተገልጦ እንዲህ አለው፣ እኔ በምነግርህ ምድር ተቀመጥ እንጂ ወደ ግብፅ አትውረድ። ለጥቂት ጊዜ እዚሁ አገር ተቀመጥ፣ እኔም ካንተ ጋር ሆናለሁ እባርክሃለሁ። እሺ፣ አሁን እግዚአብሔር ያገኘው ማንን ነው? ይስሐቅን አገኘው አይደል? ስለ አባቱ ስለ አብርሃም ነገረውና አሁንም ከዚህ ምድር እንዳትሄድ እዚሁ ለጥቂት ጊዜ ተቀመጥ፣ እኔ ካንተ ጋር ነኝ፣ ምን አረጋለሁ? እንጀራ ሰጣለሁ አላለው። በጣም ገብስ በገብስ እንደ አብርሃም ግመል ሰጣለሁ አላለም። እግዚአብሔር ያለው በረከት ነው። ምን አረጋው? እባርካለሁ። ብቻ አንተ እባርካለሁ የሚለው የት ቦታ እንደሆነ ታውቃላችሁ? ምድረ በዳ የሆነ ማለት በቃ ምንም የማይበቅልበት ረሃብ። ረሃቡ ደግሞ አስከፊነቱ ሲናገር ከአብርሃም ዘመንም ረሃብ ነበር። ደስ ይላል። በአብርሃም ዘመን ረሃብ ነበር ይላል እንጂ አብርሃም ተርቦ ነበር አይልም አይደል? ለምን? አብርሃም መራብ አይችልም። የማይችለው ልዩ ፍጥረት ስለሆነ ሳይሆን የተቀበለው በረከት ከረሃብ በላይ ነው። ልክ ይስሐቅ ጋር መጣና ብዙ እህል እሰጥሃለሁ አላለውም? አሁንም ለይስሐቅ የነገረው አንድ ነገር ነው። ከዚህ ከረሃብ ምድር እንዳትወጣ በዚህ ሁን፣ እኔ ከአንተ ጋር ነኝ፣ እባርክሃለሁ። ልክ ይችን በረከት ምን እንደሆነ ከአባቱ እንደሚያውቅ እርግጠኛ ነኝ። በዛ ምድር ላይ ተደላደለ። ከዛ ምን አደረገ መሰላችሁ? እግዚአብሔር ዝራ አላለውም። እዚህ ጋር ቆመ፣ ዝራ ምናምን፣ እኔ እባርክሃለሁ ነው ያለው። ከዛ እሱ ደግሞ በረከትን መመንዘር የኔና አንተ ኃላፊነት ነው አላልኳችሁ? የተባረከ ሰው ታዲያ ደረቅ መሬት ላይ ዘርን ይዘራል አለ። ደረቅ መሬት ላይ የሚያዘራ ምንም ነገር የለም እኮ፣ በሰው ደግሞ እንደ እብድም ሊያስቆጥር ይችላል። የተባረከ ሰው በቃ የሚያደርገው ነገር ሁሉ እንደዛ ነው። በደረቅ ምድር በደረቅ ሲዝን ዘርን ዘራ። ፕሬዝ ጋድ። እንዳልኳችሁ በረከትን መተርጎም የኔና የናንተ ኃላፊነት ነው። እግዚአብሔር ሌላ ነገር አረግልሃለሁ አላለም። በቃ እዚህ ሁን፣ አንተ ባርካለሁ። አንድ ፕሮሚስ የምገባልን ነገር እኔ ባርካለሁ። ከዛ እሺ አለ። እዛው ምዕራፍ ላይ ቁጥር 26 ላይ ይልኝ ዳንኤል፣ ይስሐቅ ስለዘራው ዘር የሚናገረው ቁጥር 12 ይስሐቅም በዚያች ምድር ዘር ዘራ፣ እግዚአብሔርም ባረከለትና በዚያው ዓመት 100 እጥፍ አመረተ። ከዛስ? ሰውየውም እጅግ ባለጠጋ እስኪሆን ድረስ ሀብት በሀብት ላይ እየጨመረለት ሄደ። ሰውየውም እጅግ ባለጸጋ እስኪሆን ድረስ ሀብት በሀብት ላይ እየጨመረ ሄደ። ፕሬዝ ጋድ። አንኔ እናንተን ሀብታሙኑ ምናምን አልልም፣ ግን መሆን ከፈለጋችሁ የምትሆኑበት አቅም በእናንተ ውስጥ አለ። እግዚአብሔር ያደረገው ነገር አሁንም እንደዛ ነው። ዘር ሲዘራ ዘሩን የባረከለት የተባረከ ዘር በጣም መልቲፕላይ አደረገ። ስንት? 100 እጥፍ አመረተ። በዛው ዘመን 100 እጥፍ አመረተ። ከዛ ሀብት በሀብት ላይ እየተጨመረለት ሄደ። አሁንም አንድ ነገር የምነግራችሁ የመጨመር የእግዚአብሔር ሀሳብ ነው። ከእግዚአብሔር ሀሳብ ጋር ስንስማማ እንድንጨምር እግዚአብሔር በረከትን በእኔና በእናንተ ውስጥ አስቀምጧል። አሁን በብሉይ ኪዳን ነገሮች ሁሉ የሚተረጎሙት በአንድ ነገር ነው፣ በስጋዊ ነገር ነው፣ በብልጽግና ነው። አሁንም ግን መተርጎም ይችላል።
በብልጽግና ማፈርም የለብንም ገንዘብ ማግኘት መልካም ነገር አይደል አናን ግዜ በቃ ምን አው ገንዘብ ማግኘት ለፈለገ ሰው ገንዘብ የምናገኝበት ጥበብ በውስጣችን አለ እንዴት መጨመር በደንብ መጨመር እንችላለን በትዳር መጨመር እንችላለን በልጆች መጨመር እንችላለን ልክ ስለ መጨመር ስታስቡ መጀመሪያ መባረካችሁን አስቡ praise god የተባረከ ሰው ይጨምራል የተባረከ ሰው ያድጋል የተባረከ ሰው ይበዛል ይህ የእግዚአብሔር ሐሳብ ነው አሁን እንዳልኳችሁ እግዚአብሔር የሚያደርገው ነገር አሁንም መጥቶልናል እናንተ መኪና ቤት ስራ አይደለም ይጨምርልን አሁንም በረከቱን ነው በእኔና በእናንተ ውስጥ ያስቀመጠው ይህ በረከት ግን በሁሉ አቅጣጫ ይህ በረከት ለእናንተ እናንተ የተሰጠን መንፈሳዊ በረከት ነው በብሉይ ኪዳን ዘመን አይደለም ያለነው አሁንም ያለነው በአዲስ ኪዳን ዘመን ነው በአዲስ ኪዳንም ኢየሱስ ክርስቶስ ለመጨረሻ ጊዜ ያደረገው ደቀ መዛሙርቱን ሰበሰባቸውና ሲያርግ እየባረካቸውም ሳለ ከነሱ ከፍ ከፍ አላል ይላል በክርስቶስም ኢየሱስ የተደረገልን ነገር አንድ ነው በረከት ነው ለምን መሰላችሁ መጽሐፍ ቅዱስ ሲናገር ከክፋታችሁ መልሶ ይባርካችሁ ዘንድ እግዚአብሔር ኢየሱስ ክርስቶስን ስለና ስለናንተ በሞተ ተነሳ ኢየሱስ ሞቶ የተነሳበት ምክንያት ከክፋታችን መልሶ ይባርከን ዘንድ ነው በቃ በምንም አቅጣጫ ብትመጡ እግዚአብሔር የበረከት አምላክ ነው እግዚአብሔር ለልጆቹ ያለው ሐሳብ በረከት ነው ስለዚህ ከክፋታችሁ መልሶ ይባርካችሁ ዘንድ ልጁ ኢየሱስ ክርስቶስን ስለናንተ አሳልፎ ተሰጠ ኢየሱስ ለምን ተሰጠ እባርክ ዘንድ ኢየሱስም ከሞት ከተነሳ የመጨረሻውን ቃል ያወጣው እየባረካቸውም ሳለ አለ ፕሬዝ ጋድ አሁንና እናንተ ገና የምንባረከው በረከት የለም ኦሬዲ ተባርከናል ለዚህ ነው መጽሐፍ ቅዱሳችን በኤፌሶን ምዕራፍ 1 ቁጥር 3 ላይ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ሃሌሉያ በሁሉ በረከት ተባርከናል አሁን በረከቱ መንፈሳዊ ነው በፊትም መንፈሳዊ ነው በረከቱ ግን ወዲያው ማኒፌስት የሚያደርገው በስጋ ነገር ነው እኔና እናንተ አሁን ይህ በረከት ምን እንደሆነ አሳያችኋለሁ እግዚአብሔር በሰማያዊ ስፍራ በመንፈሳዊ በረከት ባርኮኛል እንዳልኳችሁ እግዚአብሔር የሰው ልጆች በዘመናት መካከል ሲያይ ያየው ካያቸው በኋላ የተናገረው ቃል በረከት የሚል በረከት ማለት ህይወት ማለት ነው ወይም የእግዚአብሔር ህይወት ማለት ነው ይህ ህይወት ደግሞ መጽሐፍ ቅዱሳችን ስናነብ ኢየሱስ እንደዚህ አለ እኔ የመጣሁት ህይወት እንዲሆንላችሁ ይህም ህይወት ምን እንዲያረግላችሁ ነው ግን እኔ የመጣሁት ህይወት ሆኜ በረከት ሆኜ በእናንተ ውስጥ እንድቀመጥ ነው አለ ይህ ህይወት ግን የሚጨምር ይህ ህይወት የሚበዛ ነው ስለዚህ አሁን እናንተ ደግመን ላንባረክ ከዚህ በላይ እግዚአብሔር በረከት ስለሌለው የመጨረሻው በረከታችንን ኢየሱስን ሰጣል ስለዚህ እኔና እናንተ ተባረክን እስቲ ተባረኩንም በሉ በሰማያዊ ስፍራ የመጨረሻው የበረከት ደረጃ መንፈሳዊ በረከት ነው አሁን ለዚህ ነው እግዚአብሔር ምንም ነገር የለውም ከበረከት ውጪ በረከቱን በእኔና በእናንተ ውስጥ ስቶር አረገው በክርስቶስ ኢየሱስ አማካኝነት የተባረክን የማይታዘንልን የማይባልልን የመጨረሻውን በረከት የተባረክን እግዚአብሔራውን በረከት ጨርሷል ለዚህ ነው ከዚህ በኋላ ባርከኝ ህዝብን ባርክ ምናምን የማይሰራው ኦሬዲ የተባረክን እዚህ እኔ ተባረኩ ነኝ ብል አጠገባችሁ ያለው አንድ ሰው ንገሩት በጣም የተባረክን ተባረክሽንሽ ምነግራችሁ ነገር እውነት ነው praise god የተባረክን የተባረክነው ደግሞ በመንፈሳዊ በረከት ነው ያ በረከት የእግዚአብሔር ህይወት ይባላል ይህ ህይወት ሲተረጎም የማይሆነው ነገር የለም አሁን መባረካችንን እርግጠኛ ከሆንን ይህንን በረከት የማብዛት ኃላፊነት ደግሞ ዛሬን ኃላፊነት ልንሰጣችሁ እንፈልጋለን እያንዳንዳችን ኃላፊነትን ወስደን praise god ለምሳሌ ብዙ ጊዜ ፓስተር ኤንን ምሳሌ ይሰጣል በጣም የሚጠቅምና ገላጭ ምሳሌ ነው
የኢትዮጵያ ኤሌክትሪክ ምናምን ባለስልጣን መብራትን ኬት ነው የሚያመጣው? ከቆቃ ነው? ከተሳሳት እሺ ወይም ከሆነ ቦታ ከውሃ ውስጥ አይደል? ይሄ ውሃ ተተርጉሞ ነው እዚህ የደረሰው። ውሃ አይደለም ግን ውሃ መብራት የመሆን አቅም አለው። ስለዚህ ቴክኖሎጂ ተራቆ ከውሃ ከምናምን ፓወር አድርጎ ከዛ የኢትዮጵያ ኤሌክትሪክ ኃይል ባለስልጣን ምስጋና ለሱ ይሁን ሁሉን ነገር አድርጎ ኤሌክትሪክ ዘርግቶ ሁሉን ነገር ጨርቆ በስልክ እንጨት ቆጣሪ አስገብቶ ሄደ አይደል? ከዛ እኛ እናንተ ፓወሩን አገኘነው። ለፈልግ ነው ማድረግ እንችላለን አይደል? ዚውት እንደዚህ አይነት መብራት አለ። እኔ በደንብ እንድታዩ ቪዲዮ በደንብ እንዲያይ ድምጽ የሚወጣበት በመብራት ነው። እዛ ጋር ሳውንድ ኢንጂነሮች አሉ እነሱ የሚቆጣጠሩት በመብራት ነው። ሁሉን ነገር በመብራት የሚሰራው ነገር ድምጽን ቀይሮ ወደ እናንተ እንደዚህ እንደሚያምር ድምጽ ሁሉን ነገር አድርጎ አመጣልን። መተኮሻም ይሆናል ፋብሪካ መስሪያም ይሆናል የማይሆነው ነገር የለም። ስለዚህ መብራት ኃይል ግን በየቀኑ እየመጣ እቺን አብራት አጥፋት አይለንም አይደል? እና እናንተ እንደፈለግን ማድረግ እንችላለን። ትልቅ ፋብሪካም ከፍተን ብዙ ነገር ማምረት እንችላለን። ለድምጽ ብቻ ማድረግ እንችላለን። ወይም ደግሞ እግዚአብሔር ከሰጠኝ በቃኛል አምፖል ተበቃኛለች ብለን አንድ አምፖል ማብራት እንችላለን። ግን አቅሙ አምፖል ብቻ ነው የሚያበራ? አቅሙ ፋብሪካም ይሆናል። አቅሙ መብራትም ይሆናል። ድምጽም ይሆናል። የማይሆነው ነገር የለም። የእግዚአብሔርን በረከት ልክ እንደዚህ ነው። የፈለግነውን ማድረግ እንችላለን። አሜን። የእግዚአብሔር በረከት ባለጸጋን ታደርጋለች። በፍቅር እንድንመላለስም ታደርጋለች። ህይወትን በቃ ታበዛዋለች። መተርጎሜንና እናንተ ፋንታን አይ ይበቃኛል ለጸሎት ብቻ ካልንም ሻራባባባባባባባ ያልን የምንኖርበት አቅምም ነው አይደል? ምን ያረጋል? ሌላው ነገር ከንቱ ነው። እንደው ጌታ ኢየሱስን ካገኘ ይበቃኛል ካልክ እንደምነትንም ይሆንልን አይደል? ጌታ ኢየሱስን አግኝተን እየዘመርን እያሸበሸብን እንሆናለን። አንዳንድ ጊዜ ደግሞ እንላለን መንፈሳዊ መረዳት ብቻ ነው እግዚአብሔር ነገር የሚሆነው ጋር መንፈሳዊ መረዳት ብቻም ይሆንልሃል። ግን ሁሉን ነገር ዋጋ ተከፍሎ ኢየሱስ ክርስቶስ በመስቀል ላይ ሞቶ ተቀብሮ ተነስቶ በሰማይ የመጨረሻውን መቀመጥ ተቀመጠና እኔና እናንተን እሱ ባለበት ስፍራ ባረከን። ፕሬዝ ጋድ። አሁን ሁሉ ነገር ይሆናል። እስቲ ኢየሱስን ይዩት አይደል? የተባረከ ነው። ሁሉ ጊዜ እንዳለው ስለ ገንዘብ ስለ ምናምን ሲሰብካናውም ግን ለሚያስፈልገው ነገር ሁሉ የተባረከበትን በረከት ግን ሲተረጉምናል አይደል? የሆነ ቦታ እንጀራ ጠፋ ሲባል በረከቱ እንጀራ ማብዛት ይችላል። ፕሬዝ ጋድ። ለምን? ጉድለትን ሁሉ መሙላት የሚችል አቅም እንዳለው ያውቃል። ስለዚህ አባቱ አመሰግናለሁ ብሎ ቆርሶ ሰጣቸው። ለሁሉም ይበቃላል። ለምን? በረከቱ ማብዛትም ይችላል። የማይሆነው ነገር የለም። የሆነ ቦታ የታመመን ሰው ካየ መፈወስም ይችላል። በዛው ማንነት ደግሞ አንዳንድ ጊዜ ያስተምርበታል። ሁሉን ነገር መሆን የሚችል አቅም ወይም በረከት በኔና በእናንተ ውስጥ አለ። አሁን ደግሞ በዚህ አመት ስፔሲፊክሊ እናንተ ለመጨመር እንጠቀምበታለን። የትኛውን? እግዚአብሔር በባረከኝ በረከት እበዛለሁ። እግዚአብሔር በባረከኝ በረከት እጨምራለሁ። በሁሉ ነገር እጨምራለሁ። ምን እንደምትጨምሩ እናንተ እወቁ። ስለዚህ እኔ መጥቼ እንትን ትጨምራላችሁ እንትን ትጨምራላችሁ አይደል? ግን በሁሉ ነገር መጨመር እንደምትችሉ እንነግራችኋለን። ለምን? የእግዚአብሔር በረከት የመጨረሻው በረከት እንጥፍጣፊ የሌለው በማያልቅ በረከት ተባርከናል። ፕሬዝ ጋድ። እስቲ እኔ ተባረኩ ነኝ በሉ። የተባረከ ሰው ይጨምራል። የተባረከ ሰው ይበዛል። ስለዚህ አሁን ከጸለያችሁም በምን መልኩ መብዛት እንዳለብን ጥበብን ለማግኘት እንጨምር፣ እንጸልይ። በዛ በኩል ልባችን እርግጠን ለምን አቅሙ አለና ይህ አቅም እንደዚህ መብራት ይችላል፣ ፋብሪካ መሆን ይችላል። አሁንም የተባረካችሁበት በረከት ሁሉን ነገር መሆን ይችላል። ለዚህ ነው መጽሐፍ ቅዱስ በእንትን ላይ እንደዚህ ጨምሩ፣ ጴጥሮስ ላይ ያለው በእንደዚህ እንደዚህ እንደዚህ ጨምሩ፣ ሁሉ ነገር ጨምሩ፣ ፍቅርን ጨምሩ፣ መጽናትን ጨምሩ፣ ትዕግስትን ጨምሩ። በሱም መጨመር እንችላለን። በአገልግሎታችንም መጨመር እንችላለን። በቁጥር በሰው ቁጥርም መጨመር እንችላለን። ለምን? እኛ የተባረክን። አንድ ቃል ላንብብላችሁ ኤፌሶን ላይ
እንዴት ነው የምንጨምርበት wisdom የሚለውን እሱን ላሳያችሁና ልጨርስ። ኤፌሶን ምዕራፍ 1 ቁጥር 8 አሁን እኔና እናንተ እንድንበዛ የሚያደርገን አቅም የበረከት አቅም ነው። ስለዚህ ዝም ብለን ለመብዛት ባለፈው ፓስተሮንም ያስተማረ ነበር ውድለት እግዚአብሔር ጸጋውን በረከቱን በእኛ በእናንተ ውስጥ ካስቀመጠ በኋላ የምን በዛው እንዴት እንደሆነ ዳንያን በብል ጸጋውንም በጥበብና በማስተዋል ሁሉ አበዛልን። አሁንም ያስፈልገን ጥበብና ማስተዋል የሚባለው ነገር። አሁን እግዚአብሔር አዲስ የምንበዛበትን የሆነ ነገር አይደለም የሚሰጠን። እንዴ ቁጭ ብሎ የሚያስተምረን ጥበብና ማስተዋል የሚባሉት ነገሮች ነው። ለዚህ ነው በማይመስል መልኩ በዚህ ሸራ ላይ ተወጥሮን እናየው እንችላለን። ግን ከዚህ ወደ ልባችን ከመጣ ጀምሮ ለኔና ለናንተ ጥበብ ሆኖናል። ስለዚህ የማልበዛበት ምንም ምክንያት የለም። ግን በምን አቅጣጫ እንደምበዛና እንዴት እንደምበዛ ጥበብና ማስተዋል ያስፈልገናል። ከምንም ነገር ቀድሞ መብዛት ያለበት በልና በእናንተ ውስጥ ያልኳችሁ ነገር ሳይሆን መጀመሪያ ማብዛት ያለብን ጥበብና ማስተዋል። ጸጋውን ወይም በረከቱን በጥበብና በማስተዋል አበዛልን። የእግዚአብሔር ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። እንዴት እንደምትመላለሱ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንድትመላለሱ ይህ የጥበብ ቃል ወደ እናንተ መጥቷል። ይህ የጥበብ ቃል ወደ እኔ መጥቷል። ስለዚህ ወላችሁ በዚህ አመት እበዛለሁ። ጸጋውን ሰጥቶኛል። የመጨረሻውን በረከት ተባርከናል። የእግዚአብሔር አቅም በልቤ ውስጥ አለ። ለምን አልበዛም? ስለዚህ አሁን መክሰርን ካየን፣ አሁን መቀነስን ካየን፣ አሁን መጉደልን ካየን፣ አሁን አለመቻልን ካየን የተባረክንበትን በረከት ሳላወቅን ነው። ፍርሃት ራሱ የመጣው አለመብዛትን አለመጨመርን ፕላናችን ራሱ እንደባለፈው ከኖርኩ ይበቃኛል ያልነው በረከቱን ስላላወቅ ነው ነው እንጂ በረከቱ እኔና እናንተን በመድር ላይ ሃያል ያደርገናል። ጥበበኛ ሰው ሁሉ ጊዜ በጥበቡ ሃያል። ስለዚህ ለኔና ለእናንተ ደግሞ የተሰጠን የስጋ ጥበብ አይደለም፣ ባለፈው ፓስተር ሮን እንዳስተማረ የዚች ዓለም ጥበብ አይደለም፣ የሰይጣንም ጥበብ አይደለም። የተሰጠን ጥበብ የእግዚአብሔር ጥበብ ናት። ፕሬዝ ጋድ። እሺ በማለት እንበዛለን፣ በጽድቅ እንበዛለን፣ እግዚአብሔርን በማወቅ እንበዛለን፣ በፍቅር እንበዛለን፣ በትዕግስት እንበዛለን፣ በቁጥር እንበዛለን። በስጋ ልጆች መውለድ የምትፈልጉ በቁጥር ትበዛላችሁ። ለምን? እግዚአብሔር ባርኳችኋል። እግዚአብሔር ከባረካችሁ በኋላ የሚከለክል ምንም አይነት ህግ የለም። የሚከለክልን አንዳንድ ነገር ነው። ምን መሰላችሁ? ሊሚቴሽን። ትናንትና እንደዚህ ያልሆነም፣ ትናንት እንደዚህ ያላረገም፣ እንደዚህ ተሞክሮ ነበር። ኖ ከሙከራ እንውጣና በረከቱ ላይ እንቁም። ፕሬዝ ጋድ። ሐሳብ መቀየር እንችላለን። ትናንት እንደዚህ ያሰብኩት በእንደዚህ በእንደዚህ ምክንያት ነው፣ አሁን ሳስብ በበረከት አስባለሁ። ፕሬዝ ጋድ። ማግባት የምትፈልጉ ማግባት ትችላላችሁ። ጥበብና ማስተዋል ይኖራችሁ። ስለ ማግባት መጀመሪያ እሱ ይቀድማል። ገንዘብ የሚያስፈልጋችሁ በገንዘብ ትበዛላችሁ። ዝላሚን ማለት ተዋችሁ። መልካም ነገር ነው። መብዛት አለብ። ደፋሮች መሆን አለብ። ገንዘብ ሲነገር ምንም ዝም ማለት የለብን። መብዛት እንችላለን። በገንዘብ ትበዛላችሁ። በቃ እንደዛ ነው። ያልደፈርንበት በልባችን እርግጠኛ ያልሆንበት ነገር ላይ አንበዛም። ግን ገንዘብ እኮ መልካም ነገር። በስራ ትበዛላችሁ። የእናንተ ፋብሪካ ይበዛል። የነካችሁት ነገር ይበዛል፣ ይሰፋል። ለዚህ አይደል እንደምትሰሩት? ምን ሰራው? ለምንድን? ስለዚህ ለመብዛት ከሆነ ለምን በስጋ ከመታገል በእግዚአብሔር ጥበብ አልሰፋ? አሜን። ስለዚህ አንድ ቢዝነስ ካለ ለምን ሁለት አይወድ? ፕሬዝ ጋድ። እንበዛለን፣ እንጨምራለን፣ እናድጋለን። ለምን? እኛ የተባረክን ስለሆነ። ለምን ትጨምራላችሁ? ስለተባረካችሁ። ለምን ትበዛላችሁ? ስለተባረካችሁ።
ለምን የምንፈልገው ነገር እናገኛለን? ስለተባረከን።